ክርስቶስ የእግዚአብሔር ልጅ እሱ ጌታ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ እሱ ለዘላለም ጌታ ነው። አሜን። ክብር ለሱ ይሁን። እንደምን አላችሁ? ደህና ናችሁ? ለአምባሳደር ቤተክርስቲያን እንግዳ አይደለሁም። ከዚህ በፊት አንድ ጊዜ አገልግያችኋለሁ። እስቲ የነበራችሁ ሰዎች እግዚአብሔርን ፈልጉት በሕይወት ትኖራላችሁ በሚል ቃል አገልግያችሁ እንደሄድኩ አስታውሳለሁ። እግዚአብሔር ይባረክ፣ ስሙ ለዘላለም ይባረክ። ደህና ናችሁ? እንደምን አላችሁ? ሁሉም ነገር ሰላም ነው? እቤት ሰላም ነው? መኝታ ሰላም ነው? ልጆች ደህና ናቸው? ባል ከሚስት፣ ሚስት ከባል ደህና ነው? ሁሉም ሰላም? አሜን። ሰላሙ ይብዛላችሁ። እግዚአብሔር ስሙ ይባረክ። አንድ ነገር እናረጋለን። አሞራ ክንፍ የሚሰጠው ለምንድን ነው? እንደ በር ነው። እግርስ የተሰጠው ለምንድን ነው? እንዲሄድ ነው። ቅድም እዚህ ከተንበረከኩ ጀምሮ በክንፉ የማይበር በእግሩ የማይሄድ ቁጭ ብሎ የሚነጭ አሞራ አያለው ከቅድም ጀምሮ። ስለዚህ ጉባኤው ይቆማል። እስቲ እንሰብራለን፣ ይህን መንፈስ እንሰብራለን። በረከትን የሚበላ የሚያሽመደምድ መንፈስን በእውነት እንሰብራለን። ከልባችሁ ጸልዩ፣ ጸልዩ። ስታገል ነበር እዚህ ሆኜ። ከተንበረከኩ ጀምሮ እሱን ነው የማየው። ክንፍ አለው አይበርም፣ እግር አለው አይሄድም፣ ግን እዛ ሆኖ ይነጫል፣ ይነጫል። በረከትን የሚበላ ጉልበትን የሚበላ ጸሎትን የሚበላ ራእይን የሚበላ በዚች ቤተ ክርስቲያን ላይ ያንዣበበ መንፈስ በጌታ በኢየሱስ ክርስቶስ ስም ይሰበር። በጌታ በኢየሱስ ስም ይሰበር። በጌታ በኢየሱስ ክርስቶስ ስም ይሰበር። ተቃወሙና ጸልዩ ወገኖቼ፣ ተቃወሙና ጸልዩ። ምን አረጋለሁ ጌታ ሆይ ስል ጉባኤው ይጸልይ ነው ጌታ ያለኝ። እንጸልያለን። እግዚአብሔር ይህን መንፈስ እንድመታ እግዚአብሔር ይህን መንፈስ የሚመታ የተሽመደመደ መንፈስ የሚያሽመደምድ መንፈስ ወደፊት የማያስኬድ መንፈስ የማያራምድ መንፈስ የማያስበርር መንፈስ እዚሁ የሚያከርም መንፈስ በጌታ በኢየሱስ ስም የተሰበረ ይሁን። በናዝሬቱ ጌታ በኢየሱስ ስም ሰበር ነው። በናዝሬቱ ጌታ በኢየሱስ ስም ሰበር ነው። በናዝሬቱ ጌታ በኢየሱስ ስም ሰበር ነው። የሕዝብህን በረከት የሚበላ የሕዝብህን ራእይ የሚበላ የሕዝብህን ጸሎት የሚበላ የሕዝብህን ሩጫ የሚበላ በጌታ በኢየሱስ ስም የተወጋ ይሁን። በናዝሬቱ በኢየሱስ ስም ወጋሁት። በሰለጠኝ ልጅነት ሥልጣን በናዝሬቱ በኢየሱስ ስም ወጋሁት። የተወጋ ይሁን፣ የተወገደ ይሁን። እቺ ቤተ ክርስቲያን ትነሳ፣ በእግሯ ትራመድ፣ ትሄድ፣ ትገስግስ። እግዚአብሔር ወዳሰበላት፣ እግዚአብሔር ወዳቀደላት፣ እግዚአብሔር ወዳያላት ወደዛ በረከት ትድረስ። ጌታ ሆይ ቃሉ በሷ ላይ ይፈጸም፣ ሐሳቢ በሷ ላይ ይፈጸም። የጠላታችን ሐሳብ አይስራ። እቅዱ የከሸፈ ይሁን፣ ዓላማው የከሸፈ ይሁን። ስም ይባረክ። ልጆችህን የማትጥል ለልጆችህ የምትቀድም ጌታ በኢየሱስ ክርስቶስ ስም ስምህ ይባረክ። ስለሰጠህን ስለዚህ ስለተቀደሰ ጊዜ ደግሞ ተባረክ። በፊትህ እናመልክህ ዘንድ በፊትህ እንሆን ዘንድ ስለ አንተ እግዚአብሔር ሆይ በፊትህ ሆነን ራሳችንን እንመረምር ዘንድ በኢየሱስ ክርስቶስ ስም ይህንን ጊዜ ስለሰጠህን ተባረክ። ቀጥለን ደግሞ በምንሰማው ቃል አንተ ባርከን በቃል ውስጥ የምንኖር ሰዎች አድርገን አግዘን እርዳን፣ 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 እርዳን። የምንሻገረው ብዙ ነገር አለ። አሻግረን ጌታ ሆይ፣ አሻግረን ጌታ ሆይ፣ አሻግረን ጌታ ሆይ። አንተ ከፊታችን ካልወጣ ከዚያ ታውጣን ባሪያህ እንዳለ አንተ ከዚች ቤተ ክርስቲያን ፊት ውጣ፣ ከወገኖቼ ፊት ውጣ፣
ከአገልጋዮች ፊት ውጣ፣ ከምእመን ፊት ውጣ። በቀኝ አንተ ደግፋቸው። ይህንን ስለምታደርግ ተባረክ። እኔም ባሪያህን ቃልን እንድናገር እርዳኝ። በተናገርኩት ደግሞ እንድኖር አግዘኝ። በልጅ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ቁጭ በሉ። እግዚአብሔር ስሙ ይባረክ። በጣም ደስ ብሎኛል ዛሬ እዚህ በመገኘቴ። ብዙ ጊዜ እንድገኝ ወንድሜ ጌቱ ነዝንዞኛል ማለት ይቻላል። እኔም ልክ ውድ እንደሆኑ ሰዎች አልገኝለት አልኩ። በባህሪዬ እኔ በጣም ውድ አይደለሁም። እንዲህ ብዬ ጸለኩ። ኢትዮጵያ እያለሁ በሀገራችን ፈረስን ይቀልባሉ ሰዎች። ሰንጋ ፈረስ ታውቃላችሁ? ሰንጋ ፈረስ። ሰንጋ ፈረስን ወይ ለጦርነት ቀን ወይ ለሰርግ ቀን፣ ለትልቅ በዓል ቀን ይቀልቡታል። አንዳንድ ቦታ አምቾ፣ አንዳንድ ቦታ ገብስ። በእኛ አካባቢ ገብስ ነው የሚቀለበው። እቤት ታስሮ ዝንብ እንዳይነካው እንዳይነድፈው እየተደረገ ይንከባከቡታል። ያ ፈረስ ምጫ ነው። አንድ ሰርሞኒ አለ ሲባል ብቻ ነው ያን ቀን ነው ወጣ የምለው። ለመያዝም ያዳግታል። ውጪን ስላላየ እንደሌላ ነው የሚሆነው። እግዚአብሔር ሆይ አልኩ፣ እኔን ሰንጋ ፈረስ ሳይሆን የሰፈር አጋሰስ አድርገኝ ብዬ ጸለኩ። ማንም ሲያገኝ የሚጭድብኝ ማንም ሲያገኝ እንደዛ ብዬ ጸለኩ። ስለዚህ አገልግሎት ከተባለ ከቤተሰብም ከሁሉም አስቀድማለሁ። ግን ጌቱን በጣም ደጅ አስጠናሁት፣ ብዙ ደጅ አስጠናሁት። አብሮ ያደገ እንግዲህ አይከባበርም እንዳይባል ብዙ ከጌቱ ጋር ብዙ አሳልፈናል። በጣም ነው የምንዋደደው። ድንቅ የሆነ ሰውን እግዚአብሔር ሰጥቷቸዋል። ቤተ ክርስቲያኒቷ ምን ያክል እንደምታመሰግን አላውቅም። እግዚአብሔር መልካም ሰውን ሰጥቷቸዋል። በቤቱ ሰልፍን ያለማመደውን ብላቴና እግዚአብሔር ሰጥቷቸዋል። ተረዳታችሁ፣ ብዙ ነገር እንደምትሰሩ አምናለሁ። እግዚአብሔር ይረዳቸዋል። የእግዚአብሔርን ቃል ነው የማካፍላችሁ። ዛሬ የማካፍላችሁ የእግዚአብሔር ቃል የሽማግሌ ጉባኤ ነገር ምርጫ ነው። እንደዚህ ነገር አለ ብለዋል። ምርጫ፣ ጸሎት፣ ሁለቱም አልነገረኝም። አያችሁ፣ አልነገረኝም። ስብከቱን ያሳጥራል ብሎ ፈርቶ ነው። ይሁኑ፣ እንኳን አልነገረኝ። ለሁሉም ፈጠን ፈጠን ብዬ ከእግዚአብሔር ቃል አብረን እናያለን። መጽሐፍ ቅዱስን እስቲ የያዛችሁ ወደ ላይ አንሱት። አንሱ መጽሐፍ ቅዱሳችሁን። የዘመኑ ጴንጤ ቄንጠኛ ነው፣ በቃ ጆሊ ነው። እኔ ጆሊ ጴንጤ አልወድም፣ ፋራ ጴንጤ ነው የምወደው። በዛ በደርግ ዘመን ይዘን መንቀሳቀስ በማንችልበት ዘመን በምንም ቢሆንም ለብጠ ነው ይዘን እንጓዛለን። ይሄ አለ በእጃችን። አሜን። ይኑር፣ ከእጃችን አይውጣ። አሜን፣ አሜን። ያዙትና ተነሱ። እንግዲህ መጽሐፍ ቅዱስ ያላችሁ የእግዚአብሔር ቃል ስነበብ ሕግ አበዛለሁ እኔ ለጸጋዬ ክብር ወይ ለፓስተሮች ክብር ለሽማግሌዎች ክብር ሳይሆን ክብር ለሚገባው ለእሉ ለእግዚአብሔር ለአምላካችን እንቆምና ቃሉን እናነባለን። ዛሬ የማካፍላችሁ ቃል መሳፍንት ወደ መሳፍንት ትሄዳላችሁ። መጽሐፍ መሳፍንት እዛ ላይ ሆኜ ነው የምናገረው። ከተለያየ ቦታ ቶሎ አነባለሁ። መሳፍንት ምዕራፍ 13 ገጽ 207 የትኛውን ትርጉም እንደያዛችሁ ባላውቅም እኔ ይሄኛውን ነው ያዝኩት። ገጽ 207 ላይ ነው አለው። ምዕራፍ 13 ቁጥር 2 እስከ 5 አነባለሁ። አልፌ 24 እና 25ን አልፌ 14 ከ1 እስከ 3ን እንደዛ እያልኩ አነብና በኋላ በማንበቡ ጊዜ እንዳናጠፋ ማለት ነው። መሳፍንት መጽሐፈ መሳፍንት ምዕራፍ 13 ቁጥር 2 እስከ 5 ያለውን አነባለሁ። መጀመሪያ
በጌታ በኢየሱስ ክርስቶስ ስም አነባለሁ። ከዳን ወገን የሆነ ማኑሄ የሚባል አንድ የጾርዓ ሰው ነበረ። ምስቱም መካን ነበረች፣ ልጅም አልወለደችም። የእግዚአብሔር መልአክ ለሴትቱ ተገልጦ እንዲህ አላት፣ እነሆ አንቺ መካን ነሽ፣ ልጅም አልወለድሽም፣ ነገር ግን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። አሁንም ተጠንቀቂ፣ የወይን ጠጅን የሚያሰክር ነገርን አትጠጪ፣ ርኩስም ነገር አትብይ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ልጁም ከእናቱ ማህፀን ጀምሮ ለእግዚአብሔር የተለየ በሉ ለከኔ ጋር እስቲ ልጁ ከእናቱ ማህፀን ጀምሮ ለእግዚአብሔር የተለየ ናዝራዊ ይሆናልና በራሱ ላይ ምላጭ አይድረስበት። እርሱም እስራኤልን ከፍልስጤማውያን እጅ ማዳን ይጀምራል። አሜን። ቁጥር 24 ላይ እዛው ሄደን ደግሞ ቁጥር 24 ላይ ሴትቱም ወንድ ልጅ ወለደች፣ ስሙንም ሶምሶን ብላ ጠራችው። ልጁም አደገ፣ እግዚአብሔርም ባረከው። የእግዚአብሔር መንፈስ በሉ እስቲ ከኔ ጋር የእግዚአብሔር መንፈስ በጾርዓና በሽታሆል መካከል ባለው በዳን ሰፈር ውስጥ ሊያነቃቃው ጀመረ። ምዕራፍ 14ን በዛው ቀጥያ ነባለው። ምዕራፍ 14 ከአንድ እስከ 3 ሶምሶን ወደ ታምና ወረደ። በታምናም ከፍልስጤማውያን ልጆች አንዲት ሴት አየ። ወጥቶም ለአባቱና ለእናቱ በታምና ከፍልስጤማውያን ልጆች አንዲት ሴት አይቻለሁ፣ አሁንም እርሷን አጋቡኝ አላቸው። አባቱና እናቱም ካልተገረዙት ከፍልስጤማውያን ሚስት ለማግባት ትሄድ ዘንድ ከወንድሞች ሴቶች ልጆች ከሕዝብ ሁሉ መካከል ሴት የለምን አሉት። ሶምሶንም አባቱን ለዓይኔ እጅግ ደስ አሰኝታኛለችና እርሷን አጋባኝ አለው። 16 ላይ እንሄዳለን። 16 ቁጥር 4 ከዚያ በኋላ በሶሬቅ ሸለቆ የነበረች ደሊላ የምትባል አንዲትን ሴት ወደደ። የፍልስጤማውያን መኳንንት ወደ እርሷ ወጥተው እርሱ ሸንግለሽ በእርሱ ያለ ታላቅ ኃይል በምን እንደሆነ እኛስ እርሱን ለማዋረድ እናስረው ዘንድ የምናሸንፈው በምን እንደሆነ እወቂ፣ እኛም እያንዳንዳችን 100 ብር እንሰጥሻለን አሏት። ደሊላም ሶምሶንን ታላቅ ኃይል በምን እንደሆነ እንድትዋረድስ የምትታሰርበት ምን እንደሆነ እባክህ ንገረኝ። ሶምሶንም በሰባት ባልደረቀ በእርጥብ ጠፍር ቢያስሩኝ እደክማለሁ፣ እንደሌላም ሰው እሆናለሁ። እግዚአብሔር ይባርክ። ቁጭ በሉ። ጌታ ይባርካችሁ። ዛሬ እንዲህ ብዬ ነው የምሰብካችሁ፣ ተራ ሰዎች አይደለንም። እስቲ ተባባሉ። የዘመኑ ጴንጤ እንዳረጀ ዋሊያ ማዶ ማዶ መቀመጥ ነው የሚወደው። አንዱዛ። ድሮ ተጠጋግተን ነው የምንቀመጠው። ንካው ስባል እየነካን፣ ንገረው ስባል እየነገርን ነው። አሁን እንግዲህ እዛ ያላችሁ ለራሳችሁ ንገሩ፣ ተራ ሰው አይደለሁም በሉ። እስቲ በሉ፣ ተራ ሰው አይደለሁም፣ እንደ ማንም አይደለሁም፣ እንደ ማንም አይደለሁም። ተራ ሰው አይደለንም ብዬ ነው ጥቂት ጊዜ የምናገረው። እግዚአብሔር እርዳን። እኔ አረጋግጬ ልንገራችሁ፣ ለራሴ ተራ ሰው አይደለሁም። በለራሴ ንገር እስቲ፣ ተራ ሰው አይደለሁም። እግዚአብሔር ስሙ ይባረክ። የእግዚአብሔር ሕዝብ ከሌላው ተራ ዓለም የተለየነ ታላቁ የእግዚአብሔር ኃይል አብሮት ያለ ሕዝብ መሆኑን ሊያውቅ ሊገነዘብ ይገባዋል። በሕይወት ዘመኑ ይህንን ልረዳ ይገባዋል። እግዚአብሔር ሰው ለራሱ ልነግር ይገባል። ለራሱ ልናገርም ይገባዋል። በመጀመሪያ ወደ ዝርዝር ስብከቴ ከመግባቴ በፊት ተራ ሰው ማለት ምን ማለት ነው የምለውን ትንሽ ብናይ ደስ ይለኛል። ተራ የምለው ቃል ያልተለየ፣ የተለመደ፣
ጥራት የሌለው የተናቀ በማለት ለተረጎም ይቻላል። የተራ ነገር ተቃራኒ የተለየ ወይንም ልዩ የምለው ነገር ዛሬኛ ምናተኩረው በዚህ ሁለቱ ነው፣ ተራ ሰውና ልዩ ሰው። እንደዚህ ሀገር ምግብ ቤት ሜኑ በየጠረጴዛው በማይቀመጥበት ዘመን ኢትዮጵያ ውስጥ ምግብ ቤት ስንገባ እንደኔና እንደ ጌቱ እድሜ ያላችሁ ሰዎች ታቃላችሁ፣ ሜኑ የት ላይ ነው ያለው? ግድግዳው ላይ ነው ያለው። በትልቅ ወረቀት ወይንም ግድግዳው ላይ ተጽፎ እዛ ላይ ነው የምታገኙት። ልክ እንደገባችሁ ሜኑን ታያላችሁ። ሜኑን ከላይ እስከ ታች ማንበብ ወዳለው ድሮ እኔ። ለምን አንዳንድ ማላቀው አይነት ስሞች አሉ። እነ ትራምፓ እነ ቺፍቺፍ ምናምን ምሉ። ስለዚህ አነባለሁ። ግን የምጀምረው አንድ ቁጥር ብሎ ክትፎ ብሎ ይጀምራል። እንግዲህ ምሳ በልታችኋል ብዬ ነው። ምሳ በልታችኋል፣ ማንም ራቁን አይውጥም። ክትፎ ብሎ ይጀምርና ቀጠል አድርጎ ስፔሻል ክትፎ ይላል። ከሱ ቀጥሎ ሁለቱም ክትፎ ናቸው፣ ግን የላይኛው ክትፎ ይላል። የሚቀጥለው ደግሞ ስፔሻል ክትፎ። ከዛ በኋላ ጎረድ ጎረድ ዶሮ ቅቅል ዶሮ ምናምን እንደዛ በቅቅል ብሎ ይቀጥላል። አሁን ስፔሻል ክትፎና ክትፎ የምለውን ዝም ብለን ስናይ እኔ ሁል ጊዜ ልብ የሚወደው ስፔሻል የምለውን ነው። ስፔሻል በሉ እስቲ፣ ልዩ በሉ እስቲ፣ የተለየ በሉ እስቲ። ምንድን ነው ይህንን ክትፎ ልዩ ያደረገው? በሬው ሁለት አይነት በሬ፣ አንዱ ቀይ አንዱ ጥቁር ነው የሚታረደው? አይደለም። ብለዋው ያንዱ ከባለስትራ የተሰራ ያንዱ ደግሞ ዝም ብሎ ተራ ብረት ነው? አይደለም። ብለዋውም አንድ ነው፣ መክተፊያውም አንድ ነው፣ በሬውም የበሬውም ስጋ አንድ አይነት ነው። ሚጥሚጣ የሚገባው ሚጥሚጣ አንድ አይነት ነው። ጉራጌ እዚህ ውስጥ ካለ ያርመኛል። ግን ምንድን ነው ልዩ የሚያደርገው? ቅባቱ ነው። ቅቤው ልዩ ያደርገዋል። እስቲ የጉራጌ ሀገር ክትፎ ነው የበላችሁ ሰዎች፣ እኔ ጉራጌ ሀገር 4 ዓመት ስለኖርኩ ስለ ክትፎ በደንብ ነው የማውቀው። ክትፎ እኛ ሀገር ይበላል፣ ጉራጌ ሀገር ግን ይጠጣል። በቃ አንስታችሁት እዚህ እስከ ማኛ ካያስፈልገው ትክክለኛው ክትፎ እሱ ነው። ስፔሻሉ ክትፎ እሱ ነው። ሌላው ዝም ብሎ ነው የምንበላው እኛ። እና ስፔሻል ስፔሻል የሚል ነገርን ይጽፋሉ ሰዎች። በፍጥረት ዓለም ውስጥ እግዚአብሔር ነገሮችን ሁሉ ሲፈጥር፣ ዓለምን ሁሉ ሲፈጥር ከአንደኛው እስከ አምስተኛው ቀን ቃልን በማውጣት ነው የፈጠረው። ቃል ይፈጥራል በሉ እስቲ፣ ቃል ያኖራል በሉ እስቲ። በምድር ላይ የምናገኛቸውን ነገሮች በሙሉ ዛሬ በምድር ላይ ቆጥረን የማንጨርሳቸው ነገሮች በሙሉ በባህር ልብ ያሉ ነገሮች በሙሉ እግዚአብሔር ሁኑ ስሉ የሆኑ ናቸው። እነ በሬውም እነ ላሙም እነ ምናምኑም ምድር ታውጣ አለ። ምዕራፍ 1 ቁጥር 24ን ስታነቡ ተንቀሳቃሽን ሁሉ ምን ታድርግ? ምድር ታውጣ አለ እግዚአብሔር። በፍጥረታት ውስጥ ግን አንድ ስፔሻል ነገር አስቀመጠ እግዚአብሔር። እርሱም የሰው ልጅ የተባለውን ነው። የሰው ልጅ ምድር ታውጣ አፈር ታብቅል አላለም እግዚአብሔር። አፈጣጠሩ ለየት ያለ ነው። አደራረጉ ለየት ያለ ነው። አንደኛ የስላሴዎችን ጉባኤ ምክር ጠይቋል። የሰው ልጅ መፈጠር ኑ ሰውን በመልካችን እንደ ምሳሌያችን እንፍጠር። ጮኩባችሁ ጮሃለ ይሄ ነገር እኔ እየጮህብኝ ስለሆነ ነው። ኑ በመልካችን እንደ ምሳሌያችን ሰውን እንፍጠር ውይይትን ጠይቋል። በሁለተኛ ደረጃ እንቅስቃሴን ጠይቋል። ታላቁና ልዑሉ እግዚአብሔር ከሰማያት ከዙፋኑ ወርዶ ከምድር ምንን አነሳ ይላል? አፈርን አነሳና ይሄ አፈር የሆነውን አሁን የምታዩት ጸጋዬ ጸጋዬ የሚለው ስም አፈሩ ላይ አይደለም ያለው። በመሰረቱ አፈሩ አይደለም ጸጋዬ የሚባለው። ጸግሻ ሁን እዚው ክርችው ወብልና ወደ ጌታ ቢሄድ እዚህ ጋር ያለውን ነገር ጸጋዬ አትሉትም። ከዛ በኋላ ቶሎ ብላችሁ ጎትቱት ወደዛ። ምኑን ወይኑ አንሱት። ምኑን ሬሳውን ጸግሼ ተደ ሄደዋል።
እና ይሄንን ሬሳ የተባለውን ወይንም አፈሩን እግዚአብሔር አሁን ባለው ቁመና ከሰራ በኋላ ከሱ ዘንድ ለየት ያለ ነገርን በውስጡ ከተተ። እስትንፋሱን ባፍንጫው እፋለበት ሰውም ነፍስና መንፈስ ያለው ሆነ ይላል። ሃሌሉያ። ስለዚህ የሰው ልጅ ልዩ ፍጥረት ነው። አሜን አሜን አሜን። እኔ ልዩ ነኝ። አንተ ልዩ ነህ። አንቺ ልዩ ነሽ። አፈጣጠራችን ልዩ ነው። ልዩ አድርጎ ፈጥሮናል እግዚአብሔር። ስሙ ለዘላለም ይባረክ። የልዩ ሆነ ለእግዚአብሔር ክብር የተፈጠረው ሰው አንድ ቀን እግዚአብሔር የሰጠለትን የሰጠውን መመሪያ ተላለፈ፣ መመሪያውን ጣሰ። ስለዚህ ክብሩ ተለየው፣ መንፈሱ ተለየው፣ ሸሸነ፣ ተደበቀ ከእግዚአብሔር። ክብር የተለየው ሰው ሆነ፣ ተራ ሆነ፣ ራቁቱን ሆነ፣ ባዶነት ተሰማው፣ ፍርሃት ተሰማው፣ እንቅጥቃጤ ያዘው፣ ድብብቆሽ ጀመረ። አምላኩ መሰስ ብሎ ወደ እሱ ሲመጣ እሱ ይደበቃል። ከዛ ቦታ ጠርቶ ነው እግዚአብሔር በጌታ በኢየሱስ ክርስቶስ በኩል ሊሆንልን ያለውን ቃል ክዳን የገባልን። ስሙ ለዘላለም ይባረክ። ተራ ሰው ማለት ከእግዚአብሔር መንፈስ የተለየ ወይም የእግዚአብሔር መንፈስ የተለየው ሰው ማለት ነው። መሳፍንት 16 ላይ ቁጥር 19 እና 20 ላይ እንደ ሌላ ጊዜ አደርጋለሁ ብሎ ተነሳ ግን አልቻለም ይላል። ሳምሶን በጣም ልዩ አይነት ስጦታ በውስጡ ተቀምጦ የተፈጠረ ሰው ነው። ካፈጣጠሩ ድንቅ ነገር ነው እግዚአብሔር ያደረገው። ወደ ማኑሄ ምስት መጣ ይላል። ሴትቱን ምን አላት? ልኳን ነው ነገራት። እግዚአብሔር ሲያስተካክለን ወይንም ሲባርከን ልካችንን ነግሮን ነው። አሜን። ልካችንን ነግሮን። ሴትቷ መካን ናት፣ ተጎድታለች በመካድነቷ። ግን የመጣው ምን አላት? ምንም አይደለም፣ መካንነትሽ አይደለም ያላት። አንቺ ሴት አላት፣ መካነሽ አላት። ምንድነሽ? መካነሽ። ልጅም አልወለድሽም። ነገር ግን ይሁንልን። አሜን። ነገር ግን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ልጁም ከእናቱ ማፀን ጀምሮ የተለየ ይሆናል። አሜን። የተለየ ሰው ይሆናል። የተለየ ሰው ሳምሶን በተወለደበት ዘመን ብዙ ወንድ ልጆች ተወልዶ ከየጓዳው ያለቅሳሉ፣ ሞልቷል። ግን ይሄኛው ልዩ መሴጅ፣ ልዩ መልእክት፣ ልዩ የተነገረለት ነገር፣ ልዩ ዓላማ በላይላው ነበረ። ስሙ ለዘላለም ይባረክ። ስሙ ለዘላለም ይባረክ። ትጸንሻለሽ ወንድ ልጅም ትወልጃለሽ፣ ልጁም ከእናቱ ማፀን ጀምሮ ለማን የተለየ ይሆናል? ለእግዚአብሔር የተለየ ይሆናል። ይህ እንግዲህ ለእግዚአብሔር ዓላማ በዚህ አይነት ምልክት የተወለደው ልጅ ነው። ቅድም ያነበብነውን ክፍል ያየነውን ክፍል እንደ ሌላ ሰው ይሆናለሁ አለ። ብታስሪኝ እደክማለሁ፣ እንዲህ ብታረግኝ እደክማለሁ። ይህንን ቃል በምዕራፍ 16 ቁጥር 7 ላይ እንደ ማንኛውም ሰው ይሆናለሁ፣ ቁጥር 11 ላይ እንደ ማንኛውም ሰው ይሆናለሁ፣ ቁጥር 13 ላይ እንደ ማንኛውም ሰው ይሆናለሁ፣ ቁጥር 17 ላይ እንደ ማንኛውም ሰው ይሆናለሁ። እንደ ማንኛውም ሰው የመሆን ምኞት ከውስጥህ ይገልበጥ። አሜን አሜን በል። ሰዎችን አሜን አሜን ማሰኛት ብዙ ጊዜ አልወድም። ጫት ቃሚ ነበርኩኝ ድሮ። እኔ ለመርዶም አልደርስም። ጫት ካየው እግሬን ጥፍጥፍ አርጌ ቁጭ ብዬ አሜን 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 ስል ስለምውል ብዙ ጊዜ አሜን አሜን አላሰኝም። እኔ ቃሉ ከነካው አሜን ይበል እላለሁ። ቃሉ ከነካ አሜን በል። ይህ ለልዩ ዓላማ የተሰራው ሰው፣ ይህ ለልዩ ዓላማ የተፈጠረ ሰው እንደ ማንኛውም ሰው መሆን መለማመድ ጀመረ። የዘመናችን ቤተ ክርስቲያን ችግር፣ የዘመናችን ምእመን ችግር እንደ ማንኛውም ሰው የመሆን። እኔና እናንተ ልዩ ፍጥረቶች ነን። አሜን አሜን። ዘራችን ክርስቶስ ኢየሱስ ይባላል።
አሜን ነው። እንደማንም መሆን እንደማንኛውም መሆን እንደሌላው መሆን ይሄ ለኛ የተሰጠን አይደለም። እንደማንኛውም መሆን ይፈልጋል ሳምሶን። ይህንን ነግራታል። የምንናገረው ቃል በላላችን ላይ ይሰራል። አንድ ቀን ግን እንደማንኛውም ሰው ሆነ ይላል። ጉልበቱ ከዳው። ምን ስለማመድ? እንደማንኛውም ሰው መሆን ስለማመድ። የእግዚአብሔር ቃል እኛን በመናቀው በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እንዲህ ይለናል፣ በክርስቶስ ኢየሱስ በኩል ስለተመረጡት ሰዎች ስናገር ጴጥሮስ እንዲህ ይላል፣ እናንተ ግን ይላል፣ እናንተ ግን ከጨለማ ወደምደነቅ ብርሃን የጠራችሁን የርሱን በጎነት እንድትናገሩ። በጎነትን ተናጋሪ በሉስቲ፣ በጎ ነገር የምናገር በሉስቲ፣ የምስራች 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 እያለ የሚሄድ በሉስቲ፣ እንድትናገሩ። የቤተ ክርስቲያን አንደኛው ጥሪ መናገር ነው። ማንን? የእግዚአብሔርን በጎነት። ሌላ ምንም ካልኩሌሽን ቀመር የላትም ቤተ ክርስቲያን። ቤተ ክርስቲያን በዚህ ዘመን ብዙ እቅድ ታወጣለች። ባለ 20 ነጥብ፣ ባለ 30 ነጥብ ምናምን ያስቀኛል አንዳንድ ጊዜ። ጥሩ ነው ፕላን ማውጣት። ግን ጌታ የሰጠን፣ ጌታ የተናገረን፣ ጌታ ያዘዘን አንድና አንድ ነው። እንግዲህ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቀቻችሁ ምን አድርጓቸው? ደቀ መዛሙርቴ አድርጓቸው። እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። አሜን። የቤተ ክርስቲያን ትልቁ ተልእኮ በጎነቱን ማውራት ነው። ዛሬ ለምን ቤተ ክርስቲያን ሰላም እንደሌላት ታውቃላችሁ? ነዝናዛ፣ ነገረኛ፣ ነገር የሚፈልቅባት ለምን እንደሆነች ታውቃላችሁ? አትልክም፣ አትድም። አትልክም፣ አትድም የተባለውን ነገር ጥሰን ነው ቁጭ ያልነው። አንድ ጊዜ መቄ ያለው ሽማግሌ ጉባኤ ላይ የጸሎት ርዕስ እየተለዋወጥን እንጸልያለንና እኔ እጄን አወጣውና አንድ ጸሎት ርዕስ አስያዝኩ። ምንድን ነው ወንድም ጸጋይ ስሉኝ፣ ስደትን ላክ ብለን እንጸልይ አልኳቸው። ስደትን ምን አድርግ? ላክ። የስደቱ ዘመን ካለፈ በኋላ ክርስቲያኑ እንደ ማንኛውም ሰው እንደ ተራ ሰው መኖር ጀመረ። አስቸጋሪ ሆነ። ነፃነቱ ልክ ደርግ ተገርስሶ እግዚአብሔር የእግዚአብሔር ቀኝ ደርግን ከላያችን ገርስሶ ስጥለው ቤተ ክርስቲያን እንደ አሸን በጓዳ ፈልታ ነበርና ወጣች። ያን የነበረችበት ዲሲፕሊን ቀስ በቀስ እየተሸረሸረ እየተሸረሸረ፣ ፍቅር እየቀዘቀዘ፣ ኃጢአት እየበዛ ሄደ። አንጀት ቅጥላለ አንድ ጊዜ። ስለዚህ ምን አልኩኝ? ስደቱን መልስልን። ስደት በጎነቱን ትናገሩ ዘንድ ይላል። በምድር ላይ ያለ ነው የተጠራ ነው የተመረጥ ነው የሱም በጎነት እንድንናገር ነው። አሜን። እግዚአብሔር ይርዳን ይርዳን። አሜን። የአምባሳደርን ቤተ ክርስቲያን ለወንጌል ጥሪ የምትሮጥ እግዚአብሔር ያድርጋት ያድርጋት። አሜን ካላችሁ ይሆንላችኋል። ካልሆነ እዚሁ ወንበር ስትቀይሩ እዚህ አሜሪካ እንደመጣው አንድ ቤተ ክርስቲያን አባል ሊሆን ተጠየቅኩ። አባላቶንም እንዴ ወንድም ጸጋይ ሲባል ይሆናለው ምንድን ነው እቅዳችሁ አልኩ። እቅዳችሁ ምንድን ነው? ወንበር ማስተባበር፣ ካርፔት ማንጠፍ፣ ጣራ መቀየር፣ ጣራው እንዳፈስ ብቻል፣ የራስ ጎጆ ያንን መስራት ወይንም መውጣት። አልሆንም አልኳቸው። አባል አልሆንም ማለ ብለው ነቀፌታ ቀርቦብኝ ነበር። የሰማይቱ መንግስት አባል ነኝ። ጌታ ስሙ ይባረክ።
ምንድነው ቤተክርስቲያን በዚህ ዘመን ያላት አላማ? ታርጌቷ ምንድነው? የተጠራችበት አላማ ምንድነው? ጴጥሮስ እንግዲህ እዚህ ጋር ስጽፍልን እንዲህ ይላል፣ እናንተ ግን ከጨለማ ወደ መደነቅ ብርሃን የጠራችሁን እርሱን በጎነት እንድትናገሩ የተመረጠ ትውልድ ናችሁ ይለናል። የተመረጠ ትውልድ በሉ እስቲ። የተመረጠ ትውልድ በሉ እስቲ። ማነው እሱ ትውልድ? እኛ ነን። በክርስቶስ ኢየሱስ የተመረጥን ነን። ኦሮሞ፣ አማራ፣ ትግሬ፣ አገው ምናምን እሱ አይደለም። ቤተክርስቲያን በዚህ ዘመን ቤተክርስቲያን ሳትቀር በዛ አይነት ጭቅጭቅ ውስጥ ትተራመሳለች። እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ምንድን ነኝ? አንተ ምንም ሁን፣ ግን እኔ ማቀው አንተን የተመረጠ ትውልድ መሆንህን ነው። በእግዚአብሔር የተመረጠ ትውልድ። አሜን። በእግዚአብሔር የተመረጠ ትውልድ፣ የንጉሥ ካህናት መድኃኒት አድርጎ ነው እግዚአብሔር ምድር ላይ ያስቀመጣት ቤተክርስቲያንን። ክርስቲያኖችን መድኃኒት አድርጎ ነው ያቀበጣቸው። አማካሪዎች አሉ፣ እነሱ ይኑሩ፣ ግን እኛ የንጉሱ ካህን ካህናት አድርጎ አስቀምጧቸዋል። ይህ ብቻ አይደለም፣ ቅዱስ ህዝብ። ዛሬ ቅድስና ነገር ቤተክርስቲያን ውስጥ አወዛጋቢ ነው፣ አወዛጋቢ ነው። የሳምሶን ቅድስና ግድፈት ከየት ነው ጀመረው መሰላችሁ? ከጋብቻ ነው ጀመረው። ጋብቻው ጋር ታምና ወልጄ ለአይኔ ደስ የምታሰኝ አንድትን ቆንጅዬ ልጅ አየው፣ እሷን ካልዳርከኝ። የአባቱ መልስ እንዴት ደስ ይለኛል! ከሸለፋታሞች ጋር ጋብቻ ለምን ፈለክ ልጄ አለ። አሜን። ስርዓት አለው። አይሁዳዊ እስራኤላዊ የተለየ ነው፣ የተገረዘ ነው፣ ሸለፈታም አይደለም። ወደ ሸለፈታሞች ሰፈር መውረድ ለምን አስፈለገ? ከነገድ ውስጥ ሚስት የለችምን? በእኔ በኩል ጌታን እንድታገኝ ነው ይላል አንዳንዱ። በዚህ ዘመን በእኔ በኩል ጌታን ታገኛለች። ራሱ መግባቱን እኮ አያውቅም። ጨው የራሱን አቅም አያውቅም። ሂጄ ውሃ ቀድቼ ልምጣ አለ አሉ። ወንዝ ወርዶ ውሃ ይዞ ሊመጣ ማ ጨው። አንዳንዱ በእኔ በኩል ትድናለች ይላችኋል። አይኑን አፍጦ ምን ይታወቃል፣ ጌታ በእኔ በኩል ያድናታል። ኧረ እኛ የምናውቀውና የተገለጠልን የሚያምን ከሚያምን ጋር ይሁን ነው፣ ከማያምነው ጋር አይደለም። ጌታ ይርዳል። ያ ብቻ አይደለም፣ ለርስቱ የተለየ ወገን ናችሁ ይለናል። ስለዚህ እንደ ማንም ሰው አይደለንም። እኛ ተራ ሰዎች አይደለንም። ከላይ በምንባቡ ውስጥ በተመለከትነው እግዚአብሔር ሰው የነበረው ሳምሶን ገና የእግዚአብሔር መልአክ ወደ ማኑሄ ምስት መጥቶ ሲናገር የተለየ ሰው እንደሆነ በደንብ ለይቶ ነው የተናገረው። ተለይቶ የተናገረላቸው በመላእክት አፍ የተነገረላቸው ከሴቶች የተወለዱ ሰዎች አሉ። ልክ ለጌታ ለኢየሱስ ክርስቶስ ልደት በማርያም ጆሮ ገብርኤል መጥቶ እንደተናገረው እንደዛው ከነጾታው እንዶስኮፒ ፍለጋ አልሄዱም፣ ወይንም ሌላ ነገር ፍለጋ አልሄዱም። ወንድ ልጅ እንደሚወለድ አስረግጦ ነገራቸው። ያ የሚወለደው ወንድ ልጅ ናዝራዊ ወይንም ለእግዚአብሔር የተለየ ወገን ነው አላቸው። ይህ የእግዚአብሔር ሰው ካደገ በኋላ ራሱን ካወቀ በኋላ ግን የጀመረው እንደ ማንኛውም ሰው መሆን። ክርስቲያን እንደ ማንኛውም ሰው አይደለም በሉ እስቲ። ባነጋገሩ በሉ፣ ባኗኗሩ በሉ፣ ባደራረጉ በሉ፣ ባስተሳሰቡ በሉ፣ በራእዩ በሉ፣ ለየት ያለ ነው በሉት። ዛሬ የእኛ ንግግር ከተራ ንግግር ያለፈ አይደለም። የኛ አመል ከተራ አመል ያለፈ አይደለም። እውነት ነው ምላችሁ። እኔ አሜሪካ ውስጥ እድሜን የጨረስኩት ቤተክርስቲያንን አገለግላለሁ ብዬ ነው። ወንድሜ ጌቱ ያቀኛል። እንደ ሰው ንብረትም የለኝ ምንም የለኝ። ለምን ቃል ክዳን ገብቼ ነው ከሀገሬ የመጣሁት። ንብረት ለምን ኖራችሁ ማለት አይደለም፣ ንብረት ኑራችሁ። እኔ ክርስቲያን ንብረት ስኖረው በጣም ነው ደስ የምለኝ፣ ከምደሰቱ ሰዎች አንዱ ነኝ። ግን በቤተ ክርስቲያን ውስጥ ይህንን ያክል ጊዜ አሳልፈን ምን አተረፍን ስንል
ሰው ተመልሶ ተራ ሲሆን ተራ አስተሳሰብ ሲኖረው ተራ አነጋገር ሲኖረው ተራ አካሄድ ሲኖረው ተራ የሆነ ራእይ ሲኖረው በህይወቴ ተመልክቻለሁ። ግን እግዚአብሔር ሥራ ብዙ እግዚአብሔር ሥራ እኔና እናንተን ይጣበቀናል ብዙ እግዚአብሔር ሥራ እኔና እናንተን እኔ ከናንተ ማጸን ጀምሮ ለእግዚአብሔር የተለየሁ ነኝና በራሴ ላይ ምላጭ አልደረሰም። ይሄ እግዚአብሔር ትዛዝ ነው። እንዳትላጭ ጸጉርህን ያለው እግዚአብሔር ነው። ጸጋህን በዛ ውስጥ ገልጻለሁ እንዳትላጭ ያለው። ዛሬ የተላጨ ማንነት ጅብጨ ሰጋጀን አንቀራ ተርገኒ የዳውሮሞን ወይፈኑ የት ደርሳለ ቤቴ ምን አይነት ወይፈን ይሆናል ተብሎ ሲተበቅ ቀራ ተንጠልጥሎ እግሩ ታየ። አንዳንዶቻችን ከሀገር ቤት ወደዚህ ስንመጣ እገሌ ወንድም እገሌ የት ይደርስ ይሁን ብሎ በናፍቆት ሲተብቁ የነበሩ ብዙዎች ናቸው። እነቱን ነው ማለት በመንፈሳዊ ነገር አቋያ ነው ማለት ነው። ይሄ የገንዘብ ጉዳይ አይደለም። የት ደርሳል? በማዘም የት ደርሳለች? በመዝሙሩ የት ደርሳለች? በአገልግሎቱ የት ደርሳል ተብሎ የተጠበቀው ሌላ ተራ መገኘት ከሌላ ተራ ጌታ ያውጣል። አሜን አሜን ያውጣል። መቼም የኔ ስብከት ለዘላለም አሜን አያሰኝም። ይሄን እነ ጌታ ሁን ያውቁታል። አሜን የሚያሰኝ ኤለለለለለ የሚያሰኝ ስብከት የሰበኩበትን ቀን አላቅም። ለምን የምትሰጠኝ እንደዚህ አይነቱ ስለሆነ ነው። የሚያሸበሽብ ተባርከሃል ተባርከሻል ጸጋ በጸጋ ሆነሻል ቢባል ለለለለለለ ይላሉ ሰዎች። እኔ ለልልታውን ግደለኝም በመሆኑ ግን አንዳንዴ አሜን በሉ ይጠቅማቸዋል። ጸጋውን እግዚአብሔር በጸጉሩ ውስጥ ምልክት እንዲሆን ናዝራዊነት ምልክትነት ነው። ምልክት ነው የሰጠው እግዚአብሔር። ምልክት መለያህ ነው። ይሄ በዛ በኩል ኃይልህም በውስጥ አርጌ ያለው። ስለዚህ አንተ ለኔ የተለየ ሰው ነኝ። ስትነሳ አንድ የምታደርገው ነገር አለ። እስራኤልን ከፍልስጤም ነፃ ታወጣለህ። ጉዳዩ ነፃ የማውጣት ጉዳይ ነው። ጉዳዩ የጓዳ ጉዳይ አይደለም። ጉዳዩ የድብብቆሽ ጉዳይ አይደለም። ጉዳዩ የአደባባይ ነገር ነው። ጉዳዩ ቀርጦ የመውጣት ጉዳይ ነው። ነፃ ታወጣለህ። ስለዚህ ለይቼሃለሁ አለው እግዚአብሔር። ይህ ለእግዚአብሔር የተለየው ሰው ተራነትን ጀመረ። እግዚአብሔር ንግግራችንን ከተራ ንግግር ያውጣው። አሜን አሜን። አንተ ሰምተሃል እንዴ ብሎ የሚያወሩልን ስለ ተራው ነገር ነው። አንቺ ሰምተሻል እንዴ? ስለምን? ስለ ተራው ነገር። የተጠራንበት እሱ አይደለም። እኛ የተጠራንበት ስለከበረው ነገር ነው። እግዚአብሔር ስሙ ይባረክ። ስለከበረው ነገር ተጠራን። አሜን። ከዚህ ከ3 ዓመት ወዲህ ከ4 ዓመት ወዲህ በጣም ደስ ይለኛል። እኔ ጌቱ ያቃለ ምን ደስ እንደምለኝ። እዚህ የለሁም። እዚህ አታገኙኝም። ያለችን ነገር ቆጣጥሬ የት ነው የሚሄደው? ኢትዮጵያ ገጠር ውስጥ ለመሄድ የማይመች ቦታ ይሰበካል ወንጌል፣ ይድናሉ ነፍሳት። እኔ ስንት ዓመት ፓስተር ሆኛለሁ? ካልጋሪ 3 ዓመት ተኩል፣ ሲያትል 2 ዓመት፣ በድምሩ 5 ዓመት ተኩል፣ እንደ ትርፍ ጊዜ አገልጋይ ደግሞ አሜሪካ ከገባው ጀምሮ። ኦሃዮ ላይ ብቻ 3 ሰዎችን መስክሬ ስድኑ አይቻለሁ። ከዛ ውጪ ባለህበት ሄድ ነው። ከሰልፍ ምጣላው ባለህበት ሄድን ነው። በልጅነቴ አቧራ በጆሮ ባፍንጫ በአይን ገብቶ ያስነጥሳል። አሁን ግን ኢትዮጵያ መሄድ ከጀመርኩ ወዲህ ከኋላዬ የሚሰለፉ ብዙ ሰራዊቶች አሉ። ጌታ ስሙ ይባረክ። ባለፈው ማርች ሄደን ነበር ከባለቤቴ ጋር። 162 ነፍስ ጌታን ተቀበለ። ስሙ ይባረክ። 89 እንደማንኛውም መኖር የጀመረ ህዝብ
ወደ ተከክለኛው የልዩነት ቦታ ተመለሰ። በዛኛው አመት 182 ነፍስ 168 ነፍስ ጌታን ተቀበለ። በመጀመሪያው በህርኩበት 33 ነፍስ ጌታን ተቀበለ። አሁን ብንሰለፍ ከኋላ ብዙ ሰዎች አሉ ስለመስለኝ ደስተኛ ነኝ። ስሙ ይባረክ። አሜን። ስሙ ይባረክ። ቤተክርስቲያን ስራ አላት። ቤተክርስቲያን አላማ አላት። ቤተክርስቲያን ተለየሽ ናት። እግዚአብሔር ከቤተክርስቲያን የምጠብቀው ትልቅ ነገር አለው። እዚው አይስክሪም ልሰን እዚው እንድናልቅ እግዚአብሔር ፍላጎቱ አይደለም። እዚው ተሽሞንሙነን ተባርከን አሜሪካ ውስጥ አው እግዚአብሔር ይባረክ። እኔ ኦሮሞ ቸርች ብዙ ጊዜ ይስቁብኛል። እንዴ እኛ ቸርቻችን እኮ አሁን ሰው የቶዮታ ካምፓኒ መስሎት ወደዚህ ጎራ ልንወላቸዋለሁ። ሁሉም በዚች በዝነጠች እንትን ነው የመጣው። ካምፓኒው እዚህ ነው እንዴ ቶዮታ ብላ እንደ ሰው አልተሳሳተም። እውነት ነው የምላችሁ። ለምን? እግዚአብሔር ህዝቡን እየባረከ ነው። ጥሩ ነው፣ ይባረኩ። ግን የወንጌሉ እውነት የተለየንለት እውነት የት አለ? የተጠራህለት ጥሪ የት አለ? የተላክበት እውነት የት አለ? የተቀበልከው መክሊት የት አለ? በዚህ እንጠየቃለን። አንድ ቀን መክሊቱ የት አለ? የት አለ በገናው? የት አለ መስንቆው? የት አለ መጽሐፉ ምስራቹ? የት አለ? እንደ ተራ ሰው ማንም አሜሪካ ውስጥ እንደምኖር ኖረን ምናልፍ ከሆነ እንደኛ ያለ ምስኪን በምድር ላይ የለም። እግዚአብሔር ይታደገን። ሰው ሁሉ በፊቱ መልካም የሆነውን የሚያደርግ ዘመን ይመስላል። ተነስቶ መልካም የሆነውን ነገር ተነሱ እናድርግሉ ነበር እንድናድርግሉ ነበር። መልካም የመሰለውን መሳፍንት ይሄን ነው ሁለት ጊዜ ይጠክስልናል። በመሳፍንት ምዕራፍ 17 ቁጥር 6 እና በ21ኛው ምዕራፍ የመጨረሻው ምዕራፍ ቁጥር 25 ላይ በዛን ዘመን በእስራኤል ዘንድ ንጉሥ አልነበረም ይላል። ሰው ሁሉ በፊት መልካም መስሎ የታየውን ያደርግ ነበር። ምን መስሎ የታየውን? መልካም መስሎ የታየውን። መልካም አይደለም ማለት ነው። ለሱ ነው መልካም መስሎ የታየው። ልክ ለሳምሶን እንደታየው ማለት ነው። ለአይኔ የምታምር መልካም ሆናልኛለች፣ አምራኛለች፣ ለአይኔ ልዩ ናት፣ ስለዚህ እንደ ማንኛውም ሰው ልሁን አለ። አባቱ ግን ተቃወመው። ቢሆንም ለአባቱ አልታዘዘም፣ አልሆነለትም። የእግዚአብሔር ሰው ወገኖች፣ የእግዚአብሔር ሰው እንደ ማንኛውም ሰው እሆናለሁ ይበል እንጂ ከማንኛውም ሰው በታች ነው የሆነው። የእኛ ካልኩሌሽን በጣም መጥፎ ነው። ምንድን ነው እኔ እንደ ገሌ ሳልኖርም እንዴ? እስከ መቼ ድረስ እኔ እንደ ገሌ ሰርቼ አልኖርም እንዴ እንልና ዘራፍ እንላለን። እንደዛ አይሆንልንም ለኛ። ለኛ የሚሆንልን፣ ላንቺ የሚሆንልሽ፣ ላንተ የሚሆንልህ እግዚአብሔር ላንተ እንዳሰበው እንደዚያው መውጣት መግባት ነው። አሜን፣ አሜን። ውስጣችን ሁል ጊዜ ግልት እየተሰማን እስከ መቼ ድረስ ብለን የምንኖር እያቃሰን የምንኖር ሰዎች አለን። እግዚአብሔር ያውጣን። ይሰማል ይህንንም ጩኸት እችንም ቅናት ይሰማል። እግዚአብሔር ያስነሳል። ሳምሶን እንደ ሰው እንደ ማንኛውም ሰው ሆናለሁ አለ። ከዛ በኋላ እንደዛ አይደለም የሆነው። ማንኛውም ሰው ቀጥ ብሎ ይሄዳል እኮ። ጸጋ አሁን አይን አለው ቀጥ ብሎ ይሄዳል። እሱ መሄድ አልቻለም። ስለዚህ የሚመራውን ሰው ነው የሚፈልገው። የሚመራውን ሰው የሚፈልግ እውር ሆነ፣ ሪሞርኬ ሆነ፣ ተጎታች ሆነ። ወፍጮ መጅ ተሰጥቶት ተንበርክኮ ወፍጮ የሚፈጭ ወንድ ሆነ፣ የተናቀ ሆነ፣ የጠላት መሳለቂያ ሆነ። እግዚአብሔር ከዚህ ይታደገን። እኛ ልዩነታችንን ልናውቅ ይገባናል። አሜን፣ አሜን፣ አሜን። ልናውቅ ይገባናል። እግዚአብሔር የእግዚአብሔር ሰው እንዴት ተራ ሰው ይሆናል? መታዘዝን ስተው የእግዚአብሔርን ቃል ስንቅ ከፊቱ የሚሄዱ መሪዎች የሚሉትን ነገር በጭራሽ የማይቀበል ሰው አስቸጋሪ ነገር ውስጥ ነው የሚገባው። እየናቀ እየጣለ ሲሄድ ኃጢአትን ስለማመድ የእግዚአብሔር ሰው ተራ ሰው ይሆናል። እግዚአብሔር የሌለው ሰው ምናምንቴ ነው ይላል አንደኛ ሳሙኤል ምዕራፍ 2 ላይ።
የኤሊ ልጆች ምን ነበሩ ይላል አንደኛ ሳሙኤል 2:22-12 ላይ የኤሊ ልጆች ምናምንቴዎች ነበሩ እግዚአብሔርን አያውቁትም ነበር ይላል። በግላችን እግዚአብሔርን የማወቅ ምስጢር ይገለጥልን። አሜን። እግዚአብሔር ይርዳን። የሰው ልጅ የምናምንቴነት ወይንም የተራነት ምንጩ ኃጢአትን መለማመድ ነው። አመጽ ተራ ሰው ያደርጋል። የእግዚአብሔር ሰው በእግዚአብሔር የተቀባ የእስራኤል ንጉስ ሳኦል እግዚአብሔር መታዘዝ ስተው ነገሩ ሁሉ ተመሰቃቀለበት ተበላሸበት። አለባበሱን ካን ሳይቀር የተራ ሰው ልብስ ለብሶ ተራ ሰው መስሎ ወደ ጠንቋዎች ሄደ ይላል። እግዚአብሔር ይታደገን። አሜን። እግዚአብሔር አንድ ቦታ ላይ ሲያስቀምጠን ለዓላማ ነው። ለምን እንደው እዚህ አስቀመጠሽ? እግዚአብሔር ለምን በቤቱ አስቀመጠሽ? አንተ የተመረጥክ ትውልድ ነህ። አንቺ የተመረጥሽ ትውልድ ነሽ። የንጉስ ካህናት ነን። ቅዱስ ህዝብ ነን። ለርስቱ የተለየን ወገን ነን። እንደተለየን እንደተመረጥን ልንኖር ይገባናል። የእግዚአብሔር ሰው ምናምንቴ አይደለም ወይም ተራ ሰው አይደለም። አንደኛ ሳሙኤል 1:16 ላይ ሐና የጸሎት ሰው እንጂ ምናምንቴ ሰው እንዳልነበረች ተራ ሰው እንዳልነበረች ለኤሊ ነገረችው። የእግዚአብሔር መንፈስ ከኛ ጋር ነው። አሜን። ስለዚህኛ ተራ ሰዎች አይደለንም። እግዚአብሔር በሰጠን የልጅነት ስፍራ እግዚአብሔር በመረጠን ምርጫ እንዴት ይሁን እንመላለሰው? እንዴት ይሁን ሃንድል ያረግነው? እንዴት ይሁን የያዝነው? እንዴት ይሁን የእግዚአብሔርን ሐሳብና እቅድ ለማከናወን እየሮጥን ያለነው? እግዚአብሔር መንፈስ ቅዱስ ማንነታችንን ለራሳችን ያሳየን። እንቆምና እንጸልያለን። ወገኖቼ ትናንት በውስጣችሁ የነበረው መንፈስ፣ ትናንት የነበረው የቅናተ መንፈስ፣ ትናንት የነበረው ዋልያ ውሃን እንደምትጠማ የእግዚአብሔርን ነገር የምትጠማው ውስጣችሁ እንደዛው ነው ያለው? ሰላም ነው? ሰላም ነው? ካጥንታችሁ ውስጥ እንደምንቦገቦግ እሳት ይበላችሁ የነበረው የጌታ ቤት ቅናት በደረሳችሁበት፣ በቆማችሁበት፣ በተቀመጣችሁበት አውርታችሁ ብላችሁ የማትጨርሱት ያ ግሩምና ድንቅ ስም ዛሬም እንደዛው ነው ያለው? ምን ይሁን መንፈሳችንን ያቀዘቀዘው? ራሳችንን መንበር የሰው ልጅ ምናምንቴነት ወይንም ተራነት የሚያስወግድ ጌታ ኢየሱስ ክርስቶስ ነው። ዮሐንስ 1:29 ላይ ያለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ አለው። ዮሐንስ ገና ሲያየው አንደኛ ዮሐንስ 1:7 ላይ ኃጢአተኞች ከሆንን ኃጢአት ከሰራን እኛ ሊያነጻን የሚችል የክርስቶስ ኢየሱስ ደም እንዳለ ይነግረናል። ወገኖቼ ዛሬ ቤተክርስቲያን ምን ያረጋሽ ነው? በብዙ ቤተክርስቲያን የምሰማው ወሬ ምንድነው? በብዙ ቤተክርስቲያን የሚደረገው ድርጊት ምንድነው? ቤተክርስቲያን የአበባ አይነት ጉዞን የጀመረችበት ርቢዋ አበዛዟ የአበባ አይነት አበዛዝ የሆነበት ዘመን አለን። የመበጣጠስ ዘመን፣ የመቆራረጥ ዘመን፣ ያለመስማማት ዘመን፣ የመተቻቸት ዘመን፣ የመገፋፋት ዘመን፣ የመጠላላት ዘመን፣ የቂም ዘመን፣ የበቀል ዘመን። በዚህ አይነት ዘመን ውስጥ እያሳለፈች ነው ቤተክርስቲያን። እግዚአብሔር ነጥቆ ያውጣን። አምባሳደርን እግዚአብሔር ነጥቆ ያውጣችሁ። ከቂም በቀል ነጥቆ ያውጣችሁ። ከጥላቻ ነቅሎ ያውጣችሁ። ለእርሱ እናንተ ለለየለት ዓላማ ለመረጠን ወደ ከበረ ቤቱ ወደ ክህነቱ ወደ ቅድስናው የጠራን እግዚአብሔር የርሱ ክንድ ደግፋችሁ የርሱ ክንድ ደግፋን። እስቲ ለእጅ ታያዙን ጸልያለን። ጥቂት ጊዜ እንጸልያለን። ታያዙ፣ ተቀራረቡና ታያዙ፣ እንጸልያለን። እግዚአብሔር እንድረዳን። እንደማንኛውም ንግግራችን እንደማንኛውም ሰው ንግግር አይደለም። ንግግራችሁ በጨው እንደታሸ ይሁን ይላል፣ የተቀመመ ይሁን ይላል የእግዚአብሔር ቃል። አስተሳሰባችን ከተራው ነገር ልለይ። ዛሬማ
ቤተ ክርስቲያን ውስጥ ሲያሰኘን ፖለቲከኛ ምን ሆናለን? ሲያሰኘን ሌላ ነገር ምን ሆናለን? እኛ ግን የተጠራነው ለአንድ ዓላማ ነው። እሱም የእግዚአብሔርን በጎነት ልናወራ ነው። የእግዚአብሔርን በጎነት ልናወራ በቤተ ክርስቲያን በብዙ ቦታ መከረ ያለው የእግዚአብሔር በጎነት ይወራ። እስቲ ገንዘባችን የእግዚአብሔርን ቤታ መንግስ የእግዚአብሔርን መንግስት ይስራ። እስቲ እናድርገው። እስቲ ሰዎች ይላኩ። እስቲ ሰዎች ይሄዱ። እስቲ ከገሃነም ደጅ እየነጠቁ ወደ ሲኦል የሚገቡትን ይመልሱ ሲባል ኖ የምትል ቤተ ክርስቲያን ናት ምድርን ሞላች። እንደዛ አይነት ቤተ ክርስቲያን ነው ያለን። ጌታ ይታደገን። ጌታ ይታደገን። ምንድነው የ2020 ፕላናችሁ? ምናልባት አንድ ቁጥር ላይ የማምለኪያ ስፍራ መግዛት ይላል። ምናልባት አላቅም እቅዳችሁን። እኔ እንደዚህ ማድረግ እንደዛ ማድረግ 20 የሚሆኑ 30 የሚሆኑ ነጥቦች እንደረድራለን። ግን የመጀመሪያው የእግዚአብሔርን የምስራች ቃል መናገር ነው። እግዚአብሔር እርዳን። እግዚአብሔር ሆይ እርዳን። ጌታ ሆይ እርዳን። ህዝብህና እኔ ባሪያህ በፊት አለን። ጌታ ሆይ አንተ ሰውን ካረዳ በስተቀር ሰው ደካማ ነው። እግዚአብሔር ሆይ ማንነታችንን ጥለናል። የተመረጥንበትን ዘንግተናል። የተባለልንን ረስተናል። ቅድስናውን አጉድፈናል። እግዚአብሔር ሆይ ቤተ ክርስቲያን የተላከችበትን ዓላማ ረስታለች። በዚህን ዘመን እኔ ባሪያህ ጸልያለሁ። እግዚአብሔር ሆይ ወደ ዓላማ አንተ አውጣን። ከተራ ሰውነት አውጣን። ከተራ ኑሮ አውጣን። ከተራ ማንነት አውጣን። ከተራ ንግግር አውጣን። ከተራ እቅድ አውጣን። ከተራ ራእይ አውጣን። ልጅ ኢየሱስ ክርስቶስ ከሰማያት ወጥቶ የመጣለትን ዓላማ ተሰቅሎ የሞተለትን ተቀብሮም የተነሳበትን ዓላማ ያንን የእውነት የምስራች ወንጌል ይዘን የምንሄድ እንጂ ተራ ሰዎችና ተራ ወሬ የምናወራ ሰዎች እንዳንሆን በጌታ በኢየሱስ ክርስቶስ ስም አንተ እርዳን። አግዘን። እጃችንን ያዝ። እጅ ለእጅ ተያይዘናል። ልብ ለልብ አያይዘን ለዓላማ ወደፊት የምንገሰግስ እንድንሆን አንተ እርዳን። እግዚአብሔር ሆይ ሰይጣን የሚሰጠንን አሳይመንት እየሰራን ዘመኑ እንዳልቅብን አንተ ድንገት ከተፍ እንዳትል በጌታ በኢየሱስ ክርስቶስ ስም እንዳንተ ሐሳብ እንድንኖር አንተ እርዳን። እንደ ተባለልን የተመረጠ ዘር፣ የንጉሥ ካህን፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ሆነን እንድንኖር በጌታ በኢየሱስ ክርስቶስ ስም አንተ እርዳን። እንግዲህ አግዘን። ተፍገምግመናል፣ አንተ አቁመን። ልንወድቅ ስንንገዳገድ አንተ ደግፈን። ጳራቅላጦስ አንተ ከኛ ጋር ሁን፣ ደግፈህ አቁመን። አንተ ከፊታችን ሆነህ ምራን። ስንሄድ በመንገዳችን ወደ ቀኝም ወደ ግራም እንዳንል መንገድቱ ይቺ ናት የምለውን የእግዚአብሔርን ቃል ከኋላ ትሰማለህ። በጆሮችህ እንደተባለ ሰምተን የምንራመድ አዳምጠን የምንሄድ ሰዎች እንደሆነ አንተ አግዘን። እችን ቤተ ክርስቲያን ባርካት። እኔንም ባሪያህን ስለረዳኸኝ ተባረክ። በክርስቶስ ኢየሱስ ጌታ ስም አሜን።